በሰው ልጅ አፈጣጠር ወይም በሰው ልጅ ሰውነት ውስጥ ትርፍ የሚባል ነገር የለም። ያለ ትርፍ አንጀት መኖር ስለምንችል ትርፍ ነች ካለን የሰው ልጅ ያለ እጅና እግርም መኖር ይችላል። ሰላም ጤና ይስጥልኝ ውድ የቻናል የሜድ ሰዎች፣ ዛሬ ስለ ትርፍ አንጀት ወሳኝ ነገሮች እነግራችኋለሁ። በተለምዶ ትርፍ አንጀት የምትባለው ወይም አፔንዴክስ የምትገኘው በቀኝ በኩል የታችኛ የሆዳችን ክፍል ትገኛለች ማለት ነው። ዘን ይቺ አፔንዴክስ ወይም ደግሞ ቬርሚፎርም አፔንዴክስ ትባላለች በሳይንቲፊክ ስሟ ማለት ነው። ቀጭን አንጀትና ወፍራም አንጀት ከሚገናኙበት ቦታ ከመጀመሪያው ወፍራም አንጀት ጋር ተቀጥላ ተንጠልጥላ የምትገኝ ትንሽዬ ጣት ወይም ትል የምትመስል የአንጀት ክፍል ነች ማለት ነው ትርፍ አንጀት። ሶ ትርፍ አንጀት እንግዲህ ትርፍ የምትባለው እዚህ በፊት ያው ፋንክሽኗ አይታወቅም፣ ለምን እንደምታገለግል አይታወቅም ሲባል ለረጅም ጊዜ የቆየች የአንጀት ክፍል ስለሆነች ነው። የቅርብ ጊዜ ወዲህ ጥናቶች ግን የተወሰኑ ሜጀር ስራዎች እንደምትሰራ አረጋግጠዋል ማለት ነው። የመጀመሪያው ነጭ ደም ሴሎች ወይም ደግሞ በሽታ የመከላከል አቅማችን የሚያግዙ ሴሎችን በውስጧ ትይዛለች። ሁለተኛው ደግሞ አንጀታችን ላይ የሚገኙ ለምግብ እንሽርሽሪት፣ ለአንጀት ጤንነት የሚጠቅሙ ባክቴሪያዎችን፣ ማይክሮ ኦርጋኒዝሞችን በውስጧ ትይዛለች። በተለያየ ምክንያት ትርፍ አንጀት ወይም የአንጀት መታጠፍ ሊያጠቃን ይችላል። የመጀመሪያው ኦብስትራክሽን ነው፣ ከወፍራም አንጀት ጋር የተገናኘችበት ቱቦ ብሎክ ከተደረገ፣ ለምሳሌ በፌሰስ ሊሆን ይችላል፣ በሰገራ ሊዘጋ ይችላል፣ በእብጠት ሊዘጋ ይችላል። በሊምፎይድ ውስጥ ላይ ያሉ እጢዎች ሲያብጡ ሊዘጓት ይችላሉ። ትዊስቲንግ ተጠምዘዛም በተለያየ ምክንያት ብሎክ ከተደረገች ወደ እሷ የሚሄዱት የደም ስሮችም ከተቋረጡ ወይም ብሎክ ከተደረጉ የትርፍ አንጀት መቆጣት ኢንፍላሜሽን አፔንዲሳይተስ ሊከሰት ይችላል ማለት ነው። የትርፍ አንጀት ወይም የአንጀት መታጠፍ እንዳጠቃችሁ ልታያቸው የምትችሏቸው ዋና ምልክቶች አሉ። ሶስት ዋና ምልክቶች መርፊስ ትሪያድ ይባላሉ። እነዚህ ሶስት ዋና ምልክቶች፣ አንደኛው ከፍተኛ የሆነ የሆድ ህመም ከእምብርት አካባቢ ይጀምርና ወደ ቀኝ የታችኛ የሆድ ክፍል የሚወርድ ወግቶ የሚይዝ የህመም አይነት ካለ እሱ አንዱና ዋናው ምልክት ነው። ሁለተኛ ማቅለሽልሽና ወደ ላይ ማስመለስ ሊኖር ይችላል። ሶስተኛው ከፍተኛ የሆነ የሰውነት ሙቀት። እነዚህ ሶስቱ ቲፒካሊ የትርፍ አንጀት ወይም የሱ ምልክት ሊሆኑ ይችላሉ። ስለ ህክምናው ስናወራ የመጀመሪያው ህክምና ቀዶ ጥገና አስማቻስ ፖሲብል በ24 ሰዓት ውስጥ ትርፍ አንጀት ተቆርጣ ወይም በቀዶ ጥገና ካልወጣች ትፈነዳና ሙሉ የሆድ እቃ በሙሉ ተከፍቶ ሰርጀሪ እንዲሰራ ይደረጋል ማለት ነው። ስለዚህ በፍጥነት ወደ ህክምና መሄድ ያስፈልጋል ማለት ነው። ከዛ በኋላ አንቲባዮቲኮች ኢንፌክሽን እንዳይፈጠር ይሰጣሉ፣ አንቲፔን። በነገራችን ላይ የትርፍ አንጀት ወይም የሆድ ህመም፣ ማንኛውም ከባድ የሆነ የሆድ ህመም ከገጠማችሁ የህመም ማስታገሻ መውሰድ አይመከርም እስካልተረጋገጠ ድረስ። እሱ መሆኑ ካረጋገጣችሁ በኋላ ግን የህመም ማስታገሻ ይሰጣችኋል ማለት ነው። ስለ ትርፍ አንጀት ባጭሩ ይሄን ይመስላል። ከዚህ ጋር ተያይዞ ጥያቄ ካላችሁ ኮመንት ላይ ጻፉልኝ፣ መልስላችኋለሁ። ቤተሰብ ያልሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ላይክ፣ ኮመንት፣ ሼር እንዳይረሳ። አመሰግናለሁ።